ታችሁ እንደምን አላችሁ? አሜን። በሸርነቱ የጠበቀን በጸደ መቅደሱ ይሰበሰበን ስሙን እንድንጠራ ቃሉን እንድንሰማ ይረዳን። የአባቶቻችን አምላክ የኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህ ችለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ለተወሰነች ደቂቃ እንድንማርበት የመረጥኩት ርዕሰ ጉዳይ ኦርቶዶክሳዊነት በዓለማዊውና ዘመናዊው ዓለም ውስጥ የሚል ይሆናል። ኦርቶዶክሳዊነት በዓለማዊውና በዘመናዊው ዓለም ውስጥ በ30 ደቂቃዎች እግዚአብሔር ቢፈቅድ። በጣም ሰፊ ሐሳብ ነው፣ ታውቁታላችሁ፣ ግን ፍንጭና ጥቆማ ለመስጠት ያክል ነው። እግዚአብሔር ከሁላችንም ጋር ይሁንልን። ክርስትና ከጌታችን መገለጥ በኋላ በመከራ ነው እዚህ የደረሰው፣ በመከራ ነው የሚፈጽመው፣ በስደት ነው የተጀመረው፣ በመስቀል ነው ያበቃው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። የክርስትና ጥብቅና ጥልቅ ኮመን ኮርስ ይላሉ መከራ ነው። እንደውም አንዳንድ ሊቃውንት እሞታለሁ መከራ እቀበላለሁ እያለ ሰራዊት ያበዛ ጀነራል ክርስቶስ ብቻ ነው ሲሉ ይሰማል። ሌላው እየፎከረ ገዳይ ነኝ እያለ ነው እሞታለሁ እያለ ሰው ያበዛ ከክርስቶስ በቀር ማን አለ ይላሉ። ያለፉትን የቅዱሳን ሐዋርያትን ከጌታችን ጀምሮ የሐዋርያውያን አበውን የሰማዕታትን የጻድቃንን መከራ ተዉትና ከዚህ ከ60ና ከ70 ዓመት ወዲህ በክርስትና ላይ ተደቅኖ የነበረው የኮሚኒስት ርዕዮተ ዓለም የጉልበት የኃይል የጭቆና የማጥፋት ስራ በዚህ በቅርብ ዘመናችን የሚታወስ የኦርቶዶክሳዊነት ክርስትና ተግዳሮት ነበረ። ይሄ ማሳያዎች አሉ። እንደ ኢትዮጵያም እንደ ዓለም አቀፍም ታስታውሱ ከሆነ የዚህ ርዕዮተ ዓለም የኮሚኒስት ርዕዮተ ዓለም አቀንቃኞች ከሆኑት ውስጥ ስታሊን የሩሲያ ኦርቶዶክስን ሲታገል አለ የተባለው ነገር ለዚህ ማሳያ ነው። ገደልናችሁ፣ እናንተም ሞታችሁ አታልቁም፣ እኛም መግደል ሰለችን አላቸው አሉ። በዋናነት ርዕዮተ ዓለሙ ሃይማኖት ይውደን ረዥም እድሜ ለአማኝነት ስለነበር ነው። እንደውም አንድ ጊዜ ከጉልበት ፈቀቅ ያለ ሀሳብ አስቦ እንዲህ ብሏቸዋል ይባላል። ጳጳሳቱን ወይ ቅዳሴ ቀድሱ፣ ምስጢራተ ቤተ ክርስቲያንን ፈጽሙ፣ ወይ ደግሞ ስብከት ብቻ ስበኩ ብሏቸዋል ይባላል። ወይ ትሰብካላችሁ ወይ ደግሞ ምስጢራተ ቤተ ክርስቲያንን ትፈጽማላችሁ፣ ከሁለት አንዱ ምረጡ ብሎ በአጣብቂኝ ውስጥ ከተታቸው ይባላል። ካልሰበኩ አያሳመኑ፣ ካላሳመኑ አያጠምቁ፣ ካላጠመቁ አያቆርቡ፣ ካላቆርቡ ለጽድቅ አያበቁ። ምስጢራተ ቤተ ክርስቲያን የሚፈጽሙት ለአማኞች ነው። አማኞች ከሌሉ ምን ያደርግላቸዋል? እና እናቶችን ሰብስቦ አማከራቸው ይባላል። ምን ላድርግ አሉ ይባላል ጳጳሳቱ። እናቶች ሱባኤ ይዘው ሲመለሱ አንድ ሀሳብ አፈለቁ ይባላል። ብፁዓን አበው እናንተ አጥምቁ፣ እናንተ አቁሙ፣ እናንተ መቅደስ ክፈቱ፣ እናንተ ቀድሱ፣ እኛ ልጆቻችንን በቤታችን እንሰብካለን አሉ አሉ። እና አንድ ሰው ሲናገር የሰማሁት ዛሬ ያለችውን የሩሲያ ኦርቶዶክስ አሸብራቂነት የተገኘው ድሆች ከሆኑ እናቶች የቤት ውስጥ ስብከት ነው
እነ ፑቲንን ጭምር ያስገኘው ያ ፍሬ ነው ሲሉ ሰምቻለሁ። በዋናነት በኃይል በጭቆናና በጉልበት ነበር የኮሙኒስት ሪዮት ዓለም ያቀነቀነው። ይሄን እንደ ሀገራችን አውድ ያያችሁት እንደሆነ ልክ የኮሙኒስት ሪዮት ዓለም እኛ ጋር ሲቀነቀን የስላሴ ካቴድራልን ሙዚየም ከማድረግ ጀምሮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዳትሉ ከሚለው እገዳ ጀምሮ ሁለት ገጽ ጥብቅ ሰነድ በአይኔ አይቻለሁ፣ ኦርቶዶክስን የማፍረስ ሰነድ የሚል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አትበሉ አሉን አሉ እና ምን እንበል ስንላቸው በስመ ሌኒን ወማርክስ ወኢንግርስ አበሉ አሉን አሉ። እክህደከ ሰይጣን ስንል እሱንም እንዳትሉ አሉን አሉ እና ምን እንበል ስንላቸው እክህደከ ኢምፔሪያሊዝም በሉ አሉን አሉ። እሱ ምንም አልነገራቸው። አንድ ትልቅ ሰው መስሪያ ቤታችን መጥተው ካድሬዎች እግዚአብሔር የለም ነፍስ የለችም እያለ ጠበጠበን አሉ። ጥያቄ አላችሁ አለን አሉ ካድሬው። ዝም። ማን ይጠይቃል? ጥያቄ አላችሁ? መሞት የፈለገ ነው የሚጠይቀው። ዝም። ለሶስተኛ ጊዜ ጥያቄ አላችሁ ሲል አላስቻለኝም ደግሞ ስላሴ ለካድ ብያለ እጄን አወጣኋል። እሱ ጋር መጥቼ ልጠይቅ ጋሽ አልኩት አለ። ና ጠይቀኝ አለኝ አለ። ሄድኩና አለ ጠረጴዛ ነበር አለ የእንጨት ጠረጴዛ እጄን ሰብስቤ ጎረምሳ ነበርኩ አለ። ደህና አድርጌ በቡጢ ጠረጴዛውን እነርተው ጀመር አለ። እጄ ሁሉ ቆሰለ አለ። ልክ እየመታው ዞር አልኩና ካድሬውን በጥፍ ያላስኩታል። ይህን የሚለው የምስካየ ዞናን የድሮ ሰንበት ተማሪ የነበረ ሰው እንዴ ትማታለህ እንዴ አለኝ አለ። ጥያቄ እጠይቃለሁ ብለህ ትማታለህ እንዴ አለኝ አለ። አመመ አልኩት አለ። ፋታ ሳልሰጡ ደግሞ አመመ ትላለህ እንዴ ብሎ ተበሳጨ አለ። ይኸውልህ እንጨቱ ያላመመው አንተ ያመመ ነፍስ ስላለህ ነው አልኩት አለ። አለኝ ነፍስ ካለሽ ደግሞ እግዚአብሔር አለ ብዬ ጮኩ አለ። እሱ እዚህ ጋር ነው ያቆመው። እኔ ግን ስቀጥለው ትንሽ ወጥ ሾጥ ሳያረቡት የሚቀር አይመስለኝም ማለት አይደል። ጋሽ ኃይለ ጊዮርጊስ ከአዲስ አበባ ዩኒቨርሲቲ መሬት ላራሹ እያሉ ሲወጡ ከምስካየ ኅዙናን ስንወጣ አየናቸዋል። መሬት ላራሹ ይላሉ አለ። እኛ ደግሞ ከኋላ ከኋላ ሆነ ደሞዝ ለቀዳሹ ማለት ጀምርናል። አዳሜ ዝም ብለሽ የተሰበሰብሽ መስሎሻል አይደል? እዚህ ብዙ ዋጋ ከፍለዋል። እግዚአብሔር የለሽ ሆኖ ነበር። ይህ የኮሙኒስት ርዕዮተ ዓለም አስተሳሰብና አካሄድ ነው የነበረው። በኃይል በጉልበት በጭቆና ክርስትናን የማቆ ኦርቶዶክሳዊነትን የማጥፋት ስልት ነበረ። አሁንስ በኃይልና በጭቆና በጉልበት ክርስትናንና ኦርቶዶክሳዊነትን ማስቆም እንደማይቻል ያዩት ምዕራባውያን አዲስ ስልት ነው ያመጡት። ምን የሚባል ስልት? ዓለማዊነት የሚባል ስልት። እነሱ ሴኩላሪዝም ይሉታል። ምንድን ነው ጭብጡ? የዓለማዊነት ኦርቶዶክሳዊነት በዓለማዊውና በዘመናዊው ዓለም ውስጥ ነው ርዕሴ። ምንድን ነው ከዚህ ከዓለማዊነት የሚያገኙት ፋይዳ ምንድን ነው? አንደኛ መንፈሳዊነት፣ ሃይማኖተኝነት በምድራችን ላይ ከተቻለ እንዲወገድ ካልተቻለ እንዲዳከም ማድረግ። ሁለተኛ የሃይማኖት መሪዎች ሚና እና ተጽዕኖ እንዲቀንስ ማድረግ። ሶስተኛ አንድ ሃይማኖት በምድራችን ላይ እንዳይኖር መስራት። በእነሱ ሳቤ ሪሊጂየስ ፕሉራሊቲ ይላሉ፣ የሃይማኖት ብዝሃነት እንዲኖር መስራት ይላሉ። ለዚህ ነው አንድ ሃይማኖት የሚል ቲሸርት አድርገህ ስትወጣ ይሄ ዘመን የሚጣላህ ለዚህ ነው። ሌላውን የነቀፍክ ነው የሚመስለው፣ ሌላውን አልፈልግም ያልክ ጦረኛ የሆንክ ነው የሚመስለው፣ መቻቻልን ያጠፋህ ነው የሚመስለው፣ እውነት የገለጽክ አይመስለው። ዓለም ብዙ ሃይማኖቶችን በመፍጠር በሴጣን አሰራር ከዋናው ሃይማኖት ማራቅ ነው አላማው። ያ ማለት ብዙ ፎርጅዶችን ወይም
ላይ ኮፒ የሆኑ ቤተ እምነቶችን በመፍጠር ከእውነተኛው መንገድ ፈቀቅ ማድረጊያ ነው። ስለዚህ አንድ ሃይማኖት እንዳይኖር መስራት። ሌላውስ በመንፈሳዊነት ውስጥ ይልቁኑ የዓለማዊ አስተሳሰብን መተካት። አምስተኛው ቅይጥ ሃይማኖቶችን ኒዮሲንክሪቲክስ ይሏቸዋል፣ እሱን በመድራችን ላይ መፍጠር። አዲሱ የዓለም ስርዓት የዓለም ሊያዘጋጀው የፈለገው አዲስ ሃይማኖት አለው። እሱን በቅርቡ ይገልጣዋል፣ ያመጣዋል። እስከዛ ድረስ ግን እየቀየጠ የሚያዘጋጃቸው በርካታ ሃይማኖቶች አሉት። ለዚህ የተባበሩት መንግስታት በቅርቡ ዮጋ የሚባለው ለምምድ ሃይማኖት ነው ብሎ ሬጅስተር ያደረገው ለዛ። ምንድነው ግን ዓለማዊነት? ልብ በሉ፣ መንፈሳዊነት እንዲደክም፣ ሃይማኖተኝነት እንዲቀዘቅስ፣ የሃይማኖት መሪዎች ሚና ከተቻለ እንዲወገድ፣ ካልተቻለ እንዲሳሳ ለማድረግ ይህ ዓለማዊነት ምንድነው? እንበየን ሃይማኖትን በዓለማችን ላይ ለማድከም ከተቻለ ለማስወገድ በመታገል ይህን ለመቀየር ያመጡትን የለውጥ ጊዜ ዘመናዊነት ይሉታል። መመሪያውን ነው ዓለማዊነት የሚሉት። ዓላማው ሃይማኖትንና ሃይማኖተኝነትን ከተቻለ ይወገዳል፣ ካልተቻለ ግን ይሳሳል። ኒውትራላይዚንግ ኦርቶዶክስ ሁለተኛውን አልቀጠለውም ብዙም ስለማይጠቅ እንጂ አላቸው ዓላማ። በዋናነት ግን ኦርቶዶክሳዊነትን ማሳሳ። ጊዜው ዘመናዊነት ነው፣ መመሪያው ግን ዓለማዊነት ነው። ምንድን ነው ዓለማዊነት? ከእሱ አንጻር ራሳችን እንድፈትሽ ፈልጌ ነው። ኦክስፎርድ ዲክሽነሪ ዓለማዊነት ወይም ሴኪላራይዜሽን የሚለውን ሲተረጉምና ሲበይን ምን ይላል? የዚህ ዓለም ጉዳይ የሚያስጨነቀው ሰው አንድ፣ መንፈሳዊነት እና የመንፈሳዊ ህይወት ግድ የማይሰጠው ሰው ሁለት፣ የቤተ ክርስቲያን አስተምህሮ የማያሳስበው ሶስት፣ የገዳማዊ ህይወት አኗኗር ግድ የማይሰጠው አራት። እነዚህን ማድረግ ከቻል ዓለማዊ ሰው አመረትን ማለት ነው ብለው በይነዋል። እስኪ በዚህ እንፈታተሽ የተወደዳችሁ ኦርቶዶክሳውያን። በዋናነት መንፈሳዊነትንና ዓለማዊነትን የሚያደክሙበት ዓለማዊነት ምንድን ነው? እሱን ነው የምንፈትሸው። ዓለማውያንን ወይስ መንፈሳውያን እየሆነን ነው? እውነት በስልቱ እኛ በወጥመዳቸው እየገባን ነው ወይስ አይደለም? የዚህ ዓለም ጉዳይ የሚያስጨንቀው ሰው ምድራችን ላይ ካበረከት ከሰማዩ ጋር ቆርጠነዋል ብለው ያምናሉ። አቅርቦቱን የሚጨምሩት ለዚህ ነው። እስኪ ልጠይቃችሁ በቀን ቢያንስ ጌታ በምሽት ተያዘ የሚለውን የምሽት ጸሎት ተውት። እኩለ ሌሊት ላይ ተነሳ የሚለውን የጸሎት ሰዓታችን ተውት። በማለዳ በጲላጦስ ፊት ቆመ የሚለውን የማለዳ ጸሎታችንን ተውት። 3 ሰዓት ለፍርድ አደባባይ ቆመ የሚለውን የ3 ሰዓቱን ጸሎት ተውት። 6 ሰዓት ችንካር ላይ ቆመ የሚለውን የ6 ሰዓቱን ጸሎት ተውት። 9 ሰዓት ነፍሱ ከስጋው ተለየች የሚለውንም ተውት። የ11 ሰዓቱን ወደ መቃብር ገባ የሚለውን ጸሎት ተውት። ቢያንስ በቀን 2 ጊዜ እንጸልያለን። እስኪ እጃችሁን አውጡ። በቀን 2 ጊዜ የምር እንጸልይ። የት ነው እንዲህ ያለው? ነው ተተን መቼም ተተና ነው መቼም ተተና። እሺ ልትሆን ይሄን ጥያቄ በቀን ቢያንስ 2 ጊዜ የምትበሉ እስኪ እጃችሁን አውጡ። አትበሉ ማለት ቤት ያለው ወደ አይላፋት የመላእክት ህብረት ስለጋበዝከኝ ስነ ቅዱስ በብርቱ አመሰግናለሁ። በእውነት አትበሉ ማለት እና ማታወጡት ኩራት ነው፣ ትህትና ነው። እንደ አንድ መናጢ ሰው ቆሞ ጠየቀኝ ነው፣ መብራት በርቶበታል እኛ ላይ አይንም ነው። እሺ ተውት፣ ተግባብተን ነው መሰለኛ። ባንግባበም እንዴ ተናግሬ አዋጅ ነግሬ ነው ሄድ። እመኑኝ በቀን ቢያንስ 2 ጊዜ መጸለይ ካቆመ ቢያንስ 2ና 3 መብላት ከጀመር የዚህ ዓለም ጉዳይ ብቻ የሚያስጨንቀን ምን ሆነ? ዓለማውያን ይሆን። እስኪ በሳምንት 3 ቀን ስራ የሚፎርፍ ሰው ወይ ትምህርት ቤት የማይገባ ሰው እስኪ እጁን ያውጣል። እሺ 2 ቀን አበዛሁት እኔ። አትቀሩም እንዴ? በሳምንት እሁድ የምታስቀድሱ እስኪ እጃችሁን አውጡ።
ቁስሎቹ አጠገብ የምትሆኑ የምታስቀዱ ሲረፍድ የምትመጡ አይደለም ያልኳችሁ። ረፈረፈደ ሲረጃችሁን ኪሳችሁ ከታችሁ ያልጨረሳችሁትን ጨዋታ የምትጨርሱ አይደለም። ቁምጣ አርጋችሁ የምትመጡ አይደለም ያልኳችሁ። የምታስቀዱ አንድ ሁለት የሁላችሁ ካወጣችሁ አንድ ላይ አውጡ። እናንተስ ከተወጡ 10 ሰዓት ይሞላል። እርግጠኛ ነኝ የሁላችሁ ስራ ስለአለማስታወላችሁ የምትጨነቁትን ያክል ቅዳሴ አስቀደስኩ አላስቀደስኩ ከቁስሎቹ አጠገብ ቆምኩ አልቆምኩ ይሳደባ አልገባ ቆረብኩ አልቆረብኩ የማያስጨንቀን ሰው በሆነን ቁጥር ነው ሳናውቀው በወጥመዳቸው ውስጥ የገባን አለማውያን እየሆነን ነው። እስኪ ጠይቃችሁ በሳምንት አንድ ቀን ጥቂት የመጽሐፍ ቅዱስ ጥቅሶችን የምታጠኑ እስኪ ወንድሞች እና እህቶች እጃችሁን አውጡልኝ። እስኪ በሳምንት አንድ ቀን ሌላውን ቀን ተው ምታጠኑ ምታነቡ እሺ በጣም ጥቂት በቀን አንድ ጊዜ እሺ ዳታ የምታበሩ እስኪ እጃችሁን አውጡልኝ። ቴሌቪዥን ቻናል የምትከፍቱ አያችሁ ሳናውቀው ቀስ በቀስ እንዴት እየተበላን እንደሆነ ወቁት። እህቶቼ ቅድስና ንጽህና የሚያስጨንቀን ያክል ሌላ ምን ሊያስጨንቀን ይገባል? ይሄ የዓለማዊነት ሳቤ ምንም የዚህ ዓለም ጉዳይ ብቻ የሚያስጨንቀው ሰው መሆን ይሄንን ነው ዓለም እየፈጠረ ያለው። ለዚህ ነው አሁን እነም ሳያውቀው ብዙ ኦርቶዶክሳውያን ዓለማውያን ሆነናል። ተማረ አልተማረ፣ አስቀደሰ አላስቀደሰ፣ ጸለየ አልጸለየ፣ ቆረበ አልቆረበ፣ ንስሐ ገባ አልገባ፣ ጭምት ሆነ ተናጋሪ፣ ምንም ይዘፍናል፣ ያሽብሽባል፣ ይሳደባል፣ ይመርቃል። በቃ ይሄ ምንድን ነው? አዲሱ ስልት ነው። የዚህ ዓለም ጉዳይ የሚያስጨንቅ ስለ መንግስተ ሰማያት ቤቱ ከሚጨነቀው ይልቅ እንዴት አድርጎ ኮንዶሚኒየም እንደሚከፍል አጉጣ ፎጭ የሚያደርገን ዘው ይሄ ምንድነው? ዚስ ሴኩላሪዝ። ለዚህ ነው ወንጀል የተስፋፋው። ለዚህ ነው እንዲህ አይነት አረመኔነት የሚመጣው። ለዚህ ነው መረን የወጣ ጋብቻ ምናየው። ምን እየሆነ ነው? ቤተ ክርስቲያንና አገልግሎቷ ተጽዕኖ ማሳደር ወደማይችልበት ደረጃ እየደረሰ ይሄ ዓለማዊነት እየዋጠው ነው። ለዚህ ነው ቢራ ቤቱ ውስጥ እንኳን ተመልከቱት እንዳለ አሁን ሩጫ አለ አይደል? አብዛኛው ቦታ ድንኳን ተክለው ስመጣ አይቻለሁ። ምንድነው ማዕተብ አለው ግን ተቀይሯል። ሁለት ሶስት ሲያገባ ምንም አይመስለው ለእርግዝና እንዳይከላከል ብሎ ነው ብላ ነው እንጂ የምትጨነቀው ብሎ ነው እንጂ የሚጨነቀው አርግዝ እንጂ ሩካቤ ቢፈጽም ምንም የማይመስል ምን ማለት ዓለማውያን ሆነ ጽድቁ ስለምን ደጉ ሳይሆን የሚጨነቀው አካውንቱ እንዴት ስለማደጉ ነው የሚጨነቀው። ምን ሆነን ነው ዓለማውያን ሆነ? ሶስት አይነት ዓለማዊነት አለ ይላሉ። አንደኛ መግቢያውን ነገርኳችሁ። ሁለተኛ ዓለማዊነትን በየን። ሶስተኛ ሶስት አይነት ዓለማዊነት አለ ብለው ይናገራሉ። ፕሮፌሰር ኬረል ደብሌር የሚባል የዚህ ዓለማዊነት አቀንቃኝ፣ አንደኛ ማህበራዊ ዓለማዊነት፣ ሁለተኛ ግለሰባዊ ዓለማዊነት፣ ሶስተኛ የማህበራዊ ተቋማት ዓለማዊነት ነው መናካሄደው ይላሉ። ማህበራዊ ዓለማዊነት ምንድን ነው ባጭሩ? ቤተክርስቲያን ከፖለቲካ፣ ቤተክርስቲያን ከትምህርት፣ ቤተክርስቲያን ከሳይንስ፣ ቤተክርስቲያን ከኢኮኖሚው ነፃ ማድረግ ነው። ቤተክርስቲያን ሃይማኖት የሌለበት መንግስት፣ እግዚአብሔር የማያገባበት አስተዳደር፣ እግዚአብሔርን መፍራት የማይነገርበት ስርዓተ ትምህርት። ይሄ በምድራችን ላይ ተፈጽሟል? አዎ ተፈጽሟል። እግዚአብሔር ቀብቶ ማንገስ ትቷል። ቤተክርስቲያን አገባትም እግዚአብሔርም ተባሯ። አንድ ከመገናኛ ብዙሃን ከሜንስትሪሞች እግዚአብሔር አይመለከተው፣ ስለ ያው እግዚአብሔር አይነገርም፣
እግዚአብሔር መፍራት ወጥቷል ከመንገዱ። ይልቁኑ በተቃራኒው የሰይጣን አምልኮትን እንዴት አድርጎ እንደሚያስፋፋ ያስባል። ለዚህ ማስረጃ የብራዚል ካርኒቫል ነው። እነ ዩሮ ኒውስ ናቸው ስፖንሰር ያደረጉት። ኢየሱስ ክርስቶስ ሲሸነፍ ሰይጣን ሲያሸንፍ ሚሰሩት ምን ማለት ነው? ከትምህርት መስክ ተባሯል። ለዚህ ነው እና ፒፒኤፍን የሚያከክል ትልልቅ ድርጅቶች እንዴት አድርገው ህፃናት ሴክስ እንደሚያደርጉ ይቅርታ ለቋንቋዬ ሩካቢ እንደሚፈጽሙ በካሪኩለም ውስጥ ካልገባ ብለው አምስተኛ ክፍል የሚታገሉት how to masturbate እንዴት ግለ ወሲብ እንደሚፈጽም ከአምስተኛ ክፍል 11 ዓመት ልጅ ስነ ምግባራዊ ሆኖ ትውልድ ይወጣና የሚፈልገውን በስርዓተ ትምህርት ውስጥ ይጫንና ሳይወድ በግዱ ክፉ ነገር ይለማመዳል። ለዚህ 2024 አሁን በመናገርበት አመት ግብረ ሰዶማዊነት በአውንታዊነት በካሪኩለም ደረጃ አሜሪካን ውስጥ በስርዓተ ትምህርት ተቀርጾ የሚማሩት ኮሌጅ እግዚአብሔር ይባረራል። የሚፈልገው ነገር ይተካል። ትምህርት ለምን ሆነ? ብዙ ሰዓት ያሳልፍበታል። ትምህርት ለምን ሆነ? እክስና ራይት ያገኝበታል። ትምህርት ለምን ሆነ? የሥራ አድለ መሳቂያ ይሆናል። ስለዚህ ትምህርት ውስጥ ይሰነቀረበታል። የሚያስተውሳለው ኮሌጅ ተማሪ ያለው ለመጀመሪያ ጊዜ የገባ የሚያስተምረን አንድ ፍልስፍና መምህር እንደገባ እንዴት ያለ ምሁር እኮ ነው በቃ እሱ ካልመጣ እጃችሁን ዘርጓለን ዘረጋን ይሆን አጥንት አገኛችሁ አሁን አገኘን በእሱን ይዛችሁ ረዷለን እሱን ይዘን ወረን ይሄ የብረሰር ምንድነው ይጀርባት የሆነ ቦታ ላይ ተቋረጠ አጥንቱ ተቋረጠ አለ ነው ተቋረጠ በእሱ ጭራችሁ የነበረበት ቦታ ነው አለ አስተንከተ ገና ፍረሽ ተማሪ እንደኔ ምስኪን ጭራ እዚህ ጋር ነበር ሲባል በመምህሩ ፒኤችዲ ባለው ሰው እስኪ አስቡት ገና እኮ አሁን እናንተ አርጅታችሁ ነው ገና ጀማሪ እንዳላችሁ እስኪ ያስቡ ለወጣው ዓለምን ከትምህርት አባረረው ከኢኮኖሚ አስወጣው ክርስትና ተጽኖ ማያሳድርበት ኢኮኖሚ ለዚህ ነው አሁን በዚህ ዘመን በግልጽ አንዳንዶች ከኦርቶዶክሳውያን የጸዳ ንግድ ከኦርቶዶክሳውያን የጸዳ የሥራ አካባቢ ከኦርቶዶክሳውያን የጸዳ ስልጣን እንሰማለን እኮ በጉልበት አባረራቸው እንዴ ብለዋል አሁን ደግሞ በግብር እናባረራቸዋለን በስክሪፕቶ ሚሉባቸው ከተሞች ቋሉ ምን አልባት አይገባንም እኛ ካለቀን በኋላ ከነቃንም እንጂ ያለሽ መስሎሻል ተበልተሻል ተሻል አንዳንዶች በግልጽ የሚናገሩት ያስለቅሳል መሰራት አይችሉ ማተብ አስሮ መስራት መከራስ ከማምጣት ድረስ አንዳንድ ቦታዎች እንሰማለን እንደሰው ከሁለት አመት በኋላ የሆነ ነገር ራሳችን ላይ ካላረግን አንሰራም ይያለ ሲያዝን ሰምቻለሁ። አትቀልዱ ነገር እየተቀየረ ነው። እንደዚሁ ነገ ከነጎዲያ ቦታህን ብቻ ፕራይቬታይዝም ያረጋ አንተንም ጭምር ፕራይቬታይዝም ያረጋ እንዳይሆን ያስፈልግ ማተብን አውልቀና ነው መቀጥረ ይላል። ሰማይት ካልሆንክ ጨካኝ ካልሆንክ ልራብ ካላልክ በረሃብ ኢየሱስ ክርስቶስን መስላለሁ ካባልሽ አይቀጥርሽም። ይሄንን በሰማይትነት ለመቀበል ካለ በለዛገራው ሰብሰብ ብለን ስራን ስራ ምን ልላችሁ ነው? ቀብቶ ከማንገስ በትምህርት ከመስተማር የትምህርት ሚኒስቴር ነበርች አይደል? በጣም ይገርማችሁ ማኩሊን የተባለ ሰው ላይ 1872 ለእንግሊዝ ፓርላማ ያቀረበውን አንድ ጥናት አጥኚ ሲናገር ሰምቼ ቅንብጭ አድርጌ ጽፌያት ተገርሚያለሁ። ምን አላችሁ ይላል? ኢትዮጵያን ስለመውረርና ቀኝ ግዛት ስለሚያዝ ነው የሚያወራው። ከአድዋ ጦርነት ሽንፈት በኋላ ያመጣው ስልት ነው። ምን ይላል? አይ ዶንት ቲንክ ዳት ዊ ካን ኮንከር ዲስ ካንትሪስ። እቺን ሀገር ቅኝ ግዛት እንቀዛለን ብዬ አላስብም። አንለስ ዊ ብሬክ ዳውን ዘ ቬሪ ባክቦን ኦፍ ዲስ ካንትሪ። የዚህችን ሀገር የጀርባ አጥንት ካልሰበርን በቀር which is her spiritual education መንፈሳዊ ትምህርት ቤቶቿን ካልሰበርን እቺን ሀገር አንይዛት። this is a proposal ምክረ ሐሳብ ነው። የነ ሄነሪ ኪሲንጀር ምክረ ሐሳብ የነ ሳሙኤል ሃንቲንግተን ምክረ ሐሳብ ምን ይመስላችኋል? ኢትዮጵያን የሚያስከፈለጋችሁ የኢትዮጵያ መሪ የሆነችው ኦርቶዶክስን አፍርሱ ነው ያላችሁ። ዛትስ ዋይ ለዚህ ነው የሚሉት እነሱ። አይገባቸውም ግን ይሄ ነው ኦርቶዶክስ ለብልጽግናችን አትመቸው። በተለይ ኋላ ቀር የሆኑት ቤተ እምነቶች አይመቸው
በግልምን ብላክ ኤንድ ዋይት ውጊያውን እንደ በፊቱ ታንከባርከው ምን ይልካሉ? ትምህርት ቤት ውስጥ አይገባም። እንደ በፊቱ ቆንጥር ለቆንጥር አድዋ ለአድዋ ምን አሽከረከራቸው? በቃ እርስ በርስ የሚገዳደል ሰው ዩኒቨርሲቲ ውስጥ ፈጠሩልህ። አበቃ በትምህርት ቀየሩት። ለዚህ ኮ ነው አሁን ይኸው ባለማተቦቹ ሲጋደሉ የቀረቡት። ከየት የመጣ ይመስላል? ይሄ ነው ስሩ። ያንን አልሰማችሁትም? መስተማሪዎቹ ፈረንጆቹ ነበር አለ። በጣም ይወደው ነበር አንዱን መምህሩን። ዶርም ውስጥ ሲሄድ 1960ዎቹ እኮ ነው። ዶርም ውስጥ ሲሄድ መጨረሻዎቹ አካባቢ ዶርም ውስጥ ሲሄድ ንጉሱ እያሉ መጨረሻ ፈረንጆቹ መጥተው ዶርም ሲሄድ የለም እሱ አለ። ትንሽ ማስታወሻ ትችላ ማን ነው ዳቦና ዳቦ አስቀምጬላለሁ ሻይም አለ ጠጣ እኔ ትንሽ ቆይቼ እመጣለሁ ይሏል ፈረንጁ። ዳቦና ሻይን እየበላው ይላል ያ ምስክር የሰጠው ሰው የሆነች ወረቀት አየው ይላል ሳያት እመኑኝ ብሎ ሪፖርት ደብዳቤ እኮ ነው የላከው። ምን ይላል? በጦራው ያጣናትን ሀገር በቅርቡ በልጆቹ አማካኝነት እጃችን ላይ እናስረክባለን። ዩኒቨርሲቲ ውስጥ የምንሰራው እነዚህ ልጆች ማምረት ነው የሚል ጽሑፍ ያነባል። ጎበዝ፣ እስካሁን መከራ የምትበላው እነዚህ የቤት ስራዎች ናቸው። ምንድን ነው እግዚአብሔርን መፍራት? ሃይማኖት ልዑል እግዚአብሔር ተባሯል። እነዚህ ሚዲያዎች ምንድን ነው የሚያቀርቡት? አዎንታዊ ነገሮች እንዳሉ ሆነው የተወደዳችሁ ኦርቶዶክሳውያን 2005 የተጠና እንደ ጥናት ልንገራችሁ። ዘፈን ከሚያዳምጡ ዳንስ ከሚደንሱ 78%ዎቹ ፖርኖግራፊ ፊልም ተመልካቾች ባይ ዲፎልት ይሆናሉ። ይሄ እነሱ ጥናት ነው። አንተ ዳንስነቱን፣ አንተ ጭብጨባነቱን፣ አንተ ዘፈንነቱን ነው የምታየው። ይቀይራሃል። አእምሯችንን አይተውታል። ይኸውላችሁ ዘማዊ የማድረግ ስልት እንዴት እንደሆነ ገብቷቸዋል። በዚህ ምክንያት ከመንፈሳዊ ዓለም እንዴት እንደሚያቆራርጡ ያውቃሉ። ለዚህ ነው ምንም አይመስልም። አገለገለ አላገለገለ ምንም አይመስልም። ጥሩ ቀሚስ ለበሰች አይሉ ምንም አይመስልም። ጨዋ ሆነ አሉ ምንም አይመስልም። በድንግልና ጸና አልጸና ምንም አይመስልም። ይሄ አብዛኛው እናንተን መውቀስ አይደለም፣ እንድንጋደልበት ስራ እንድንሰራበት ነው። በልጆቻችን ውስጥ እየተሰራ ግን ያለው አብዛኛው ኦርቶዶክሳዊ ነው። ግን እስኪ ተመልከቱት፣ የሚጋደለው ኦርቶዶክሳዊ ነው። ወንጀሉን የሚሰራው ኦርቶዶክሳዊ ነው። አብዛኛው ማለት ነው። ይሄ በምን ነው የመጣው? አሁን በምንላችሁ ነገር ብዙ ሰዓት ቢኖረኝ እንደው ጠቅለል ጠቅለል አድርገን ባሳየዋችሁ ኖሮ። ይሄ ማህበራዊ ዓለም ግለሰባዊ ዓለማዊነት ምንድን ነው? ሶስት አይነት ዓለማዊነት፣ ማህበራዊ ዓለማዊነት፣ ግለሰባዊ ዓለማዊነት፣ የሃይማኖት ተቋማት ዓለማዊነት። ሁለተኛው ምንድን ነው ዓለማዊነት ካላችሁኝ፣ ግለሰባዊ ዓለም እሱ ምንድን ነው? የሰዎች ከክርስትና መነጠልና ከመንፈሳዊ ተሳትፎ ማራቅ ነው። ምን ማለት መሰላችሁ? እስኪ እመኑኝ፣ ከኔና ከእናንተ የምር ንስሐ እየገባ እየቆረበ የሚኖር አገልጋይ ማለት የምር ምን ማለት መሰ ከተሳትፎ ያርቀናል። አማኞች ሳንሆን ምክንያታዊዎች ያደርጉናል። ምን ማለት መሰላችሁ? ስንጠመቅ ስለ ቅዝቃዜው፣ ስንጾም ስለ መክሳት፣ ስንሰግድ ስለ መድከም፣ ስንመጸውት ስለ መራቆት ካሰብ አማኞች ሳንሆን ምክንያታውያን እያደረጉን ነው። ፕሮቴስታንቱን ዓለም እንዴት ነው የበሉት? በግልጽ እኮ መነጋገር እንችላለን። እንዴት ነው የበሉት? ምስራቅ አውሮፓን ተመልክቶ 49% እግዚአብሔር የለሽ ሆኗል። ምንድን የሆነው? ለምንድን ነው ቅዱስ ቁርባንን አማናዊ ነው እያሉ ያመኑ የነበሩት እነ ሉተር የእውነት የክርስቶስ ስጋና ደም ነው ብለው እያመኑ ቆይተው ምክንያታዊ ራሽናሊስቶቹ መጥተው እስኪ ያሳየን ስጋው ሲሆን እስኪ ያሳየን ደሙ ሲሆን አሉት? በእምነት የሚመለሰውን ይላሉ ሊቃውንት፣ በምክንያት ለመመለስ ሲሞክር ቅዱስ ስጋውንና ክቡር ደሙን ምሳሌና መታሰቢያ ብሎ ተሰበረ፣ ከክርስትና ተገንጥሎ ቀረ። ምን ሆነው? ምክንያታውያን አርጓቸው። ከቅዱሳት መጻሕፍት ይልቅ ሳይንስና ምርምር ግኝቶችን፣ ከማህበራዊ ህይወት ይልቅ ግለኝነትን፣ ለሚመጣው ዓለም መከራ ከመቀበል ይልቅ የዛሬን ተላ ደስታ የሚወድ ትውልድ ማፍራት ምን ማለት ነው? ዓለማዊነት፣ ዓለማዊነት ከተሳትፎ ይነጥለናል። ተሳታፊዎች አንሆንም፣ ወደ ውስጥ አንገባ፣ ዳር ዳሩ ነው የምንዞረው። ዓለማውያን በሰዎች ይኸውላችሁ፣ እንደውም ሁለተኛው አንደኛው ከተሳትፎ መለየው፣ ሁለተኛው ምን መሰላችሁ? በሰዎች የቀን ተቀን ህይወት ውስጥ ይላሉ፣ ቃል በቃል እነሱ ይጻፉት ነው ማለት ፕሮፌን ይሉታል እነሱ። በሰዎች የቀን ተቀን ህይወት ውስጥ ሃይማኖት ምንም አይነት ጣልቃ እንዳይገባ፣ ይልቁንም በተቀደሱ አገልግሎቶቹ ብቻ እንዲገደብ ማድረግ፣ ሳክርድ የሆነው ምስጢራት የሆኑት እዛው እንዲገደቡ፣ ቄሱ ጋር እንዲገደቡ፣ አውደ ምሕረት ላይ እንዲገደብ፣ ጓዳ እንዳይገባ፣ ቅዳሴው ላይ ብቻ እንዲቀር፣ ውስጣችን እንዳይገባ፣ ክርስቶስ እንዳይዋሃደ በስጋውና በደሙ እዛው መገደብ፣ በቀን ተቀን ህይወት ውስጥ አሁን ይሄ ቃል
ወስደን በቀን ተቀን ህይወት ውስጥ እንዳንተገብረው ማድረግ እንዳንኖረው ማድረግ እንዳ ምን ማለት መሰላችሁ መቅደስ ውስጥ አውደ ምህረት ላይ ልብሱ ላይ ብቻ ማድረግ አፋችን ላይ ብቻ ማስቀመጥ በህይወት አንኖረው በፈረቃ የምንኖረው ውጭና ውስጥ የተለያየን እንድንሆን ውጭ ውጭ የተጣበቁ ሱሪዎች ውስጥ ውስጥ የሚጎተቱ ቀሚሶች ውጭ ውጭ ተሳዳቢዎች እዚህ ጭምቶች በፈረቃ የምንኖር ያደርገናል ምንድኔ ግለሰባዊ ዓለማዊነት ዓለማዊነት በጣም መረጥቆ ባልና ከብራለን ቆርበን አይደለም ቄጠማ ይዘን እንሄዳለን ይሄ ማለት እኮ ነው ባሉን አይከለክለንም ታከብራታለህ ግንስ አትኖርበትም ወደ ውስጥ የበረከ የባሉን ዋና በረከት ግን አትኖርበትም እንማራለን አንለወጥ መለያችን የእግዚአብሔር ነው አንኖራችን ግን የነጋዴ ነው አምጣ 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 ብቻ ስጠይ ስጠይ ብቻ ናተ ቢታሰራል ርቃናችን እንወጣለን ንስሐ አባት ይኖራ ያንሳን ገባ የሃይማኖት በአጠቃላይ የሃይማኖት መልእክቶቹ አሉ መልእክቶቹ ግን የለም የፍቅር ሰዎች አይደለም መስቀሉ አለ ፍቅሩ ግን የለም ኃጢአቱ መስቀሉ ግን የለም መልእክቱ የለም ስቀለው የሚለውን የኃጢአት መልእክት ግን የለም ይሄ ምንድነው በለተ ሃይማኖታዊ ህይወታችን ውስጥ ተጽዕኖ እናሳድር ከአባቶቻችን ጋር እኮ ተለያይተናል እኮ ሆን ብለው በተሰራ ስራ ነው ተለያይቷል እኮ አባቶቻችን ትወዷቸዋላችሁ ምንም ቢሰሩ ትቀበሏቸዋላችሁ አባቱን የማይወልድ ካህን የማያከብር ጳጳሳትን የሚዘልፍ ትውልድ ከዛስ ከአባቶቹ ጋር ግድግዳ አቁመው ይለዩታል እንዳያምናቸው ያረጉታል በደልና ነውር ያሳዩ ተጽዕኗቸው እንዲቀንስ ያልኳቸው ይህንን ያረጉታል የመጨረሻ የሃይማኖት ተቋማት ዓለማዊነት ነው የሃይማኖት ተቋማት ዓለማዊነት እቺን አንድ ሁለት ደቂቃ ብቻ ተናግሬ ያበቃል የሃይማኖት እሱ የተወደዳችሁ ኦርቶዶክሳውያን እሱ ይሄ የሃይማኖት ተቋማት ዓለማዊነት እንላችሁ እሱ ምን መሰላችሁ የሃይማኖት ተቋማት ዓለማዊነት እንላችሁ በልተውታል ይሄንን የካቶሊኩን ዓለም ውጭ ያለው የፕሮቴስታንቱን ዓለም በልተውታል ለዚህ ነው የሰብአዊ እኩልነት መብት አክባሪዎች አይደሏችሁም ሲሏቸው እንዴት አድርገን ግብረ ሶዶማውያንን የቸርቻችን አባል እናድርግ አጀንዳቸው ነው አሁን ይላሉ የሴቶች እኩልነት አታከብሩም ሲሏቸው እንዴት አድርገን ነው ሴቶችን ስልጣነ ክህነት ሰሞኑን አይታችሁ ከሆነ መስጠት ጀምሯል ግብረ ሶዶማውያን እንኳን ሳይቀር ስልጣነ ክህነት መስጠት ጀምሯል በልተዋቸዋል እቺ ኦርቶዶክስ ተሞክራለች አዎ ልክ እንደ ፓርላማ በፌደራል ስርዓት አይነት የቋንቋ ውክልና አይነት ጵጵስና ካላመጣን ተብሎ ያለፈው አመት መከራ ይበላ ነው ለዚህ ነው ኦርቶዶክሳዊነት ርትዕት ማንነቷን አትቀይርም ዘመናዊ ለመባል ብላ ከክርስቶስ ግንድ አትቆረጥም ዓለማዊ አትሆን አሁን የዓለማዊነት ጸባይ የሚታይበትን ቅድም ጠቀስ አድርጌባችኋለሁ የዓለም ፍቅር በልጦባቸው ወደዚህ የተሳቡት ልጆቿን ለማምጣት ስትል ወደ ዓለም ርኩሰት አትወርድም እቺ እድፈት ነውር የሌለባት ቤተክርስቲያን ናት ሁለት ሰዎች የተናገሩትን ከዚያ አንብቤ ያበቃል የዚህ አልኳችሁ የዓለማዊነት አቀንቃኝ የሆኑት ሰዎች የተናገሩትን ሁለት ላንብብላችሁ ማክስ ዌበር እና ዱርኬም ይባላሉ ምን ይላል የጥንት አብያተ ክርስቲያናት ዘመኑ ያመጣባቸው ነጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸው ይላል ማክስ ዌበር መጽናኛ ብቻ እንድትሆን ነው እቺ ቤተ ክርስቲያን መጽናኛ ብቻ እንድትሆን ነው የሚፈልጉት እነሱ መቅደሳችን እኮ እዚህ ጋር ነበር አቤት ጣኑ ሲትቆረቆል አቤት ማህሌቱ ሲደምቅ አቤት መቅደሳችን እንድትል ነው የሚፈልጉት ህይወት እንዲኖረው ሁሌ ህያው ይሆን እንዲኖር ግን አይፈልጉም ዘመኑ ያመጣባቸው ነጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ለመጽናኛነት ብቻ ነው አሁን ሰንበት ብርጌት የሚቀመጠው ምን ለውጥ አምጣችኋል ስንት ሰው መንኗል ስንት ሰው በተቀደሰ ትዳር እየኖረ ነው ስንት ሰው አጥመቃችኋል ስንት ሰው አቅርባችኋል ስንት አብያተ ክርስቲያናትን ተክላችኋል የወጣውን ስንት ሰው የወደቀውን ስንት ሰው መልሳችኋል የተሰበረውን ስንት ሰው ጠግናችኋል ሩቅ ያለውን ስንት አምጥታችኋል ለመጽናኛነት ነው ለህይወት ማገልገል ጀምራችኋል ይሄንን ሆነ ሰው ይፈልጉት ለመጽናኛነት ብቻ ለዚህ ነው እና ሀጊያ ሶፊያን የመሳሰለ መቅደሳችን እኮ የለም አሁን እኮ የለም ወይ ሙዚየም ወይ ቅርስ ይሆኑ ወይ ደግሞ ሌላ ነገር ከላይ የተተከለባቸው እጅግ በርካቶች ናቸው የተወደዳችሁ ኦርቶዶክሳውያን ዱርኬ ምን ይላል
ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊ ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊ ማህበረሰብ የራሱን አማልክት ይፈጥራል ይላል። ይሄ ደግሞ አልፎባቸዋል፣ አርጅተዋል። ዘመናዊ ማህበረሰብ የራሱን አማልክት ይፈጥራል ይላል። አማልክት አሏቸው። መጥቀስ እዚህ መድረክ ላይ መጥቀስ ከባድ ስለሚሆን እንጂ ሌላ አማልክት ያዘጋጁልሃል ገና አልፎባቸዋል። ስለዚህ ዘመናዊ ማህበረሰብ የራሱን አማልክት እንዲፈጥር እናደርጋለን። የጥንቱ ግን አልፎበታል፣ ይቀይሩታል። ታዲያ ወጣቱን አንታደግም? እኛ ደግሞ ሳይገባ ነው እየወደቅን አይደለም? አልተያዝንም? አልተጠመድንም? አይቆጫችሁም? አይነዳችሁም? ዝም ብሎ መሰብሰብ ብቻ አይሰራም፣ አይሰራም። ይሄን እነሱን ካሰሟችሁ በኋላ ሁለት ኦርቶዶክሳውያን የተናገሩትን ላንብብ። ቡልጋሪያዊቷ ጸሐፊ እንዲህ ትላለች፣ ኦርቶዶክሳዊት ቤተክርስቲያን በዘመናዊ ዓለማዊነትና በድህረ ዘመናዊ ቅይጥ እምነት ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ዘመኑን መስላ ለመታየት አትሻ። ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ከዓለም አይደለችም። ኦርቶዶክሳዊት ቤተክርስቲያን ተወዳጅ ሆና ለመቀየት ስትል የእነሱን ዓለም ከቶም አትመስልም፣ አትመስልም። ግን እየመሰለች ይመስላል። አሁን እኛ አካባቢ ትንሽ ሽንፈት ያሳያል። ግን ደግሞ የአባቶች የአንዳንድ አባቶችና የብዙ ምእመናን ተጋድሎ ደግሞ በጣም ማበረ መስላል አለመታየት ትጋደላለች። አትመስል፣ በፍጹም እንዳትመስል መጋደል መቻል አለብን። ዲያቆናት የምትሆኑ ዲያቆናት ሁኑ፣ ዲያቆናትን አትተቹ። ካህናት መሆን የምትችሉ ካህናት ሁኑና ሽንቁሯን ደፈኑላት፣ አትንቀፉ። ሀግ ጊዮርጊስ እንዳደረገው በቤተክርስቲያን ጉድለቶቿ ላይ አንድም ቀን ነቀፌታ ሰንዝሮ አያውቅም። በጉድለቶቿ ላይ ስራ ሰራ እንጂ በጉድለቶቿ ላይ ስራ የምትሰሩ ሰዎች ሆኑ ብሎ ተሰብስቦ ሁሌ በየሳምንቱ መማር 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 ምንድን ነው ስራ? ገዳም የሚገባ ገዳም ይማር፣ አብነት የሚማር አብነት ይማር፣ መቅደስ የሚገባ መቅደስ ይግባ፣ ማህሌት የሚቆማ አስተዳዳሪ ለምን አትሆኑም? ተነሱና አስተዳዳሪ ሆኑ። በቃ ተዘጋጁ። ጳጳሱንና አንቺን ቤተክርስቲያን ታደጉ። ምታኮርፍ ከሆነ አምጠው ለውጥ። የመጨረሻው የጳውሎስ ቬርጊዝ ልጅ ማር ጎርጎሪዮስ እንዲህ ይላል፣ ዓለም በአዲሱ ማህበራዊ ውቅር ውስጥ ባለችበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያን አስቀምጦናልና በሚያቀርቡልን አዳጅ ጥያቄዎች መሰረት ርስተ ክርስትናችንን እንደገና ልናቀናው፣ እንደገና ልንተረጉሙ፣ እንደገና ልንኖረው ተጠርተናል። ተግዳሮቱ አለ፣ እንደገና ግን ልንኖረው ተጠርተናል። ኦርቶዶክሳዊነት በዘመናዊ ዓለም ማህበረሰብ ውስጥ ልንኖር ይገባል። አንድነታችሁን አጠናክሩ። ቤተሰባዊ መዋቅርን ጠብቁ። ኢኮኖሚያዊ አቅማችሁን አሳድጉ። ተረዳዱ፣ ተጋገዙ፣ ሌሎችን በርቱ። ሰብሰብ እያላችሁ ጠንካራ ስራ ለመስራት ታገሉ፣ ተሳተፉ። የምትገቡበት ቦታ ካለ ገብታችሁ ተሳተፉ። ዝርዝሩ ውስጥ እንዳልገባ ብዬ ነው፣ ሰዓትም ስለሌለ። አገልግሉ፣ እወቋት፣ ተማሩ፣ አገልግሉ፣ ጠብቋት። ይህን ሁሉ ግን ካልቻላችሁ ቢያንስ ቢያንስ ለቤተ ክርስቲያን ጠላት አትሆኑባት። ይቆያል።